የቡና አምራችነትና ላኪነት ማረጋገጫ ሰርተፍኬት ማግኘታቸው አማራጭ ገበያ እድል በመፍጠር በልማቱ ያላቸውን ተሳትፎ ለማሳደግ እድል የሚሰጣቸው መሆኑን በባሌ ዞን የሃርና ወረዳ ከፊል አርብቶ አደሮች ገለጹ። በባሌ ዞን የሚገኙ 6 ቡና አምራች ከፊል አርብቶ አደሮችና አንድ ህብረት ስራ ዩኒየን ለመጀመሪያ ጊዜ ከኢትዮጵያ ቡናና ሻይ ባለስልጣን የቡና አምራችነትና ላኪነት ማረጋገጫ ሰርተፍኬት ተሰጥቷቸዋል። የማረጋገጫ ሰርተፍኬቱን ያገኙ በዞኑ ከፊል አርብቶ አደሮች በቡና ልማት የቆየ ልምድ ቢኖራቸውም ለሀገር ውስጥ ገበያ ለሚያቀርቡ ቀርቡት የቡና ምርት ተገቢውን ዋጋ ስለማያገኙ የልፋታቸውን ያክል ተጠቃሚ አለመሆናቸውን ተናግረዋል። ከኢትዮጵያ ቡናና ሻይ ባለስልጣን በኩል በቅርቡ የቡና አምራችና ላኪነት ማረጋገጫ ሰርተፍኬት ማግኘታቸውም የተሻለ ተጠቃሚ ያደርገናል ብለዋል። ሰርተፍኬቱ ማግኘታቸው የሚያመርቱትን ቡና በቀጥታ ለውጭ ገበያ በመላክ በተሻለ ዋጋ ለመሸጥ የሚያስችላቸውን አማራጭ እድል የሚፈጥርላቸው መሆኑን ነው የገለጹት። በባሌ ዞን ከ51 ሺህ ሄክታር የሚበልጥ መሬት በቡና ተክል የተሸፈነ ሲሆን ከሚለማው ውስጥ 26 በመቶ የሚሆነው የተፈጥሮ ጫካ ቡና መሆኑን ከዞኑ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት የተገኘው መረጃ ያመለክታል። ግምታዊ ዋጋቸው 31.3 ሚሊዮን ብር በላይ የሆኑ እቃዎች በህገወጥ መንገድ ከሀገር ሊወጡና ወደ ሀገር ውስጥ ሊገቡ ሲሉ መያዛቸው ተገለጸ። ከተያዙት የኮንትሮባንድ እቃዎች 29,675,395 ብር ግምታዊ ዋጋ ያላቸው እቃዎች ወደ ሀገር ውስጥ ሊገቡ ሲሉ የተያዙ ሲሆን፣ ቀሪዎቹ 1.7 ሚሊዮን የሚሆኑ ግምታዊ ዋጋ ያላቸው እቃዎች ደግሞ ከሀገር ሊወጡ ሲሉ በተለያዩ የጉምሩክ ኬላዎች የተያዙ ናቸው። ከተያዙት የኮንትሮባንድ እቃዎች መካከል የተለያዩ ሀገራት ገንዘቦች፣ የጦር መሳሪያዎች፣ መድኃኒቶች፣ አደንዛዥ እጾች፣ የቀንድ ከብቶችና ምግብ ነክ ሸቀጣሸቀጦች፣ አልባሳትና ጫማዎች፣ የኤሌክትሮኒክስ እቃዎች፣ ኮስሞቲክስ፣ የመለዋወጫ እቃዎች ይገኙበታል። እቃዎቹ የተያዙት በጉምሩክ ሰራተኞችና በጸጥታ አካላት ርብርብ እንዲሁም በህብረተሰቡ ተሳትፎ ነው። የኮንትሮባንድ እቃዎቹን ሲያጓጉዙ የነበሩ 32 ተሽከርካሪዎችና 3 ተጠርጣሪዎችም በቁጥጥር ስር መዋላቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። ባለፉት 7 ወራት ወደ ውጭ ከተላኩ የጨርቃ ጨርቅ ውጤቶች ከ87 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘቱ ተገለጸ። ባለፉት 7 ወራት ወደ ተለያዩ ሀገራት ከተላኩት የጨርቃ ጨርቅ ስፌት ኢንዱስትሪ ዘርፍ ምርቶች ከ87 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘቱን ነው የኢትዮጵያ ጨርቃ ጨርቅ ኢንዱስትሪ ልማት ኢንስቲትዩት ያስታወቀው። ኢንስቲትዩቱ ይህን ያለው የ7 ወር እቅድ አፈጻጸሙን በቢሾፍቱ ከተማ በገመገመበት ወቅት ነው። የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ስለሺ ለማ ለኢትዮጵያ ዜና አገልግሎት እንዳሉት ኮቪድ-19 በጨርቃጨርቅ ዘርፉ ላይ አሉታዊ ተጽዕኖ አሳርፎ ቆይቷል። በአገር ውስጥ የሚገኙ ኢንዱስትሪዎችም የኮቪድ-19 ተጽዕኖን ተቋቁሞ ምርታቸውን እንዲያሳድጉ በተሰራው ስራ አመርቂ ውጤት መመዝገቡን አስረድተዋል። በዚህም ባለፉት 7 ወራት በአገሪቱ የሚገኙ የጨርቃጨርቅ ስፌት ኢንዱስትሪዎች ወደ ውጭ ሀገራት ከላኩት የጨርቃጨርቅ ስፌት ዘርፍ ምርት ከ87.47 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘቱን ያስታወቁት ኢንስቲትዩቱ የግል ባለሀብቶችን በመደገፍ ሰራተኞቻቸው በክህሎትና በእውቀት እንዲበቁ ከማድረግ አንጻርም የተለያዩ ተግባራትን ማከናወኑን አስታውቀዋል። የአውሮፓ ህብረት ለወጣቶች የስራ እድል ፈጠራ የሚያግዝ የ22 ቢሊዮን ዩሮ መርሃ ግብር ይፋ ማድረጉን አስታወቀ። መርሃ ግብሩ በአውሮፓ በመጪዎቹ 7 ዓመታት የሚተገበርና በሚሊዮኖች ወጣቶችን ተጠቃሚ የሚያደርግ መሆኑም ተነግሮለታል። ጥበብ ይርዳው ተጨማሪውን አዘጋጅቷል። የ25 ዓመቱ ወጣት ባጂዮ ሎሬንዚኖ በቅርቡ ባገኘው ስልጠና ታግዞ የጣራ ንጣፍ ስራ ላይ ተሰማርቷል። ወጣቱ በስልጠና ያገኘውን ሙያ ተጠቅሞ ኑሮውን እንደሚያሻሽልም ተስፋ ማድረጉን ይናገራል። ስራውን እንዳውቅ ያደረገኝ ወንድሜ ነው። በዘርፉ ከመንግስት ስልጠና ካገኘው በኋላ ደግሞ በተግባር ስራ ጀምሬያለሁ። ሙያውን በጣም ወድጄዋለሁ። ብዙ ጓደኞቼ ስራ አጥተው እየተቸገሩ ይገኛሉ። በዚህ ምክንያት እኔ እድለኛ ነኝ ብዬ አስባለሁ። በቤልጅየሟ ርዕሰ መዲና ብራስልስ በአውሮፓ ህብረት ድጋፍ ለወጣቶች እየተሰጠ ያለው ስልጠና ባጂዮን ጨምሮ በርካቶችን ተጠቃሚ እያደረገ ነው ተብሏል። ትሬምፕሊን የሚል ስያሜ የተሰጠው መርሃ ግብሩ ከህብረቱ በተገኘ የ18 ሚሊዮን ዩሮ በጀት ባለፉት ዓመታት 10,000 የሚደርሱ ወጣቶችን ወደ ሥራ ማስገባቱም ተነግሯል። በብራስልስና አካባቢው ከ25 ዓመት ዕድሜ በታች የሆኑ ሥራ አጥ ወጣቶች ቁጥር እየጨመረ ነው። በዚህ ዓመት የተመዘገበው ቁጥርም ካለፈው ዓመት አንጻር በ7.6 በመቶ አድጓል። በአጠቃላይ በአውሮፓ ያሉ ስራ አጥ ወጣቶች ቁጥር 3.1 ሚሊዮን መድረሱ ያሳሰበው የአውሮፓ ህብረት ተመሳሳይ ስልጠናዎችን በሁሉም ቀጠናዎች ለማስፋፋት 22 ቢሊዮን ዶላር መመደቡን አስታውቋል።
ሆኖም ለሚቀጥሉት 7 አመታት ለሚተገበረው መርሃ ግብር የተያዘው በጀት በቂ አለመሆኑን የመጣኔ ሀብት ባለሙያ የሆኑት ጉንትራሞልፍ ይገልጻሉ። የአውሮፓ ህብረት የሥራና የማህበራዊ መብቶች ኮሚሽነሩ ኒኮላስ ሻሚት በበኩላቸው ለመርሃ ግብሩ ከተመደበው በጀት በተጨማሪ ሌሎች ተያያዥ ሥራዎችም እንደሚከናወኑ አስታውቀዋል። ገንዘቡ በቂ ላይሆን ይችላል። ነገር ግን 22 ቢሊዮን ዩሮ ተመድቦ የሚጠናቀቁ መርሃ ግብሮች አይደሉም። ሌሎች በርካታ የገንዘብ ድጋፎችም አሉን። እነዚህ ተያያዥ ድጋፎች ግን በሌሎች ፕሮግራሞች አማካኝነት የሚተገበሩ ይሆናሉ። እንደማስበው እነዚህን መርሃ ግብሮች በቅንጅት ማስኬድና ለበርካታ ወጣቶች የሥራ ዕድል መፍጠር ይቻላል። የኮቪድ-19 ወረርሽኝ ያስከተለው የመጣኔ ሀብት ጉዳት በመላው ዓለም በ10 ሚሊዮኖች የሚቆጠሩ ወጣቶችን ከሥራ ውጪ ማድረጉን ዩሮኒውስ ዘግቧል። ተመልካቾች ለሰዓቱ የነበረን የቢዝነስ ዘገባ በስተጠናቋል። ተመስገን ምርጫዎችን ጨርሻለሁ። አመሰግናለሁ ናችሁ።